فنيران يا إلهي. بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الأخوة والأخوات، كبراتنا كبراني تكبراتنا يتودداتو يا أفريكا تي في بروغام تكتاتيوج بيالا تشوبات. السلام عليكم ورحمة الله وبركاته. الحمد لله رب العالمين، الله سبحانه وتعالى مسكانا يقبع وأنه الله سبحانه وتعالى لزاره كان أبكى. إن شاء الله ندت لما دو بوك أسلاي رمضاني فتوى بروغامك التاسري تشتاتشن أنه جمران أن أنتم يالا تشون تياكيوج بتلي دقمو يمجر شاء كناتوش لاي بتلي على عشر الأواخر وستمياك قاتما تشون تياكيوج عندهو دمو كعيد قا عندهو كزكاة الفطر قا تهيزو من نسو تياكيوجون بقد تاسلك مسمر دولاتشو تياكيوجاتشو ما قربت شلال لاتشو ازيهو كاتقبي الشيخ سعيد أحمد مصطفى استوديو استقينتوال ملس ميساتو باتي هونال بمجمريا الشيخ سعيد انكوان دانا متاتشو حياكم الله. الحمد لله انكوان دانا قياتشو استاذ عبد المنان وبرك الله فيك. جزاكم الله خيرا. انقديه رمضان تلانت كتلانت وداع يمت على البلان بقوقوس نطبق نبرة متى رمضان أهون دقمو بفتنة بمهيد زاري ولا درسنال قديه رمي أجنم من دزينو إيا بر ريالو الله سبحانه وتعالى قديه كان نزي كاناتوج إتتكا موسوج الله يدرقن بوزوت ياكيوش تنستوال كزي وفيت بروغاموش لاي بوزور إسوج نانستنال إيهي بروغام طبعا بي كانو بقى التاسري جد بأفريكا تيو بيتشا يتلالف ينبر بروغامنو زاري من تلمدو إن شاء الله يا تملكاتو تشاكرم تياكي يتكبلن كويتا من نادرقي هونال استين دما قبيا اندو اهون يالن بات كاناتوش رمضان هو دما قبا ديجاو ودا مجرشها كاناتوش لان يالن هنا كاكانات بوهلا عيد مالا اندي هو داقمو زكاة الفطر مالا يهي من قدي مسلموش لاي يتنرقق قدي تانو استيه بزي زوريا بتوسن مالكو جبر رب مالك. بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الأمين وعلى آله وصحبه والتابعين أجمعين. እንዳልከው ነው እንግዲህ ኡስታዝ አብዱል መናን ሄየ ረመዳን ጉዳይ መጣ ሲባል ሄደ የሚለው ነው በጣም እንትንም ይለው በቅጽበት ምን ያህል እንግዲህ ሰው ሳይስበው ነው አለቀ የሚባለውና አላህ Subhanahu Wa Ta'ala እንግዲህ ከገበዩትና ከተቀበላቸው ያድርገን ይላል። እነዚህን የቀሩ ጥቂት ቀናቶችም ደግሞ የበለጠ በትጋት ያው ለልቱንም በቂያም ማሳለፍ በዚክር ይተበቀብናል ማለት ነው። እስከ ዛሬ የተባለው ሁሉ ተብሏል። እንግዲህ እስከ ዛሬ አላህ ወፈቀው ሰርቷል። አሁንም ደግሞ የቀሩት ቀናቶች በጣም ምርጥ የሆኑት እንቆ ቀናቶች ናቸውና እነዚህም ላይ የበለጠ መትጋት ይኖርብናል። ያ አሽራ ለአኺር የተለየ ቦታ አለው። ከዛ መካከል ደግሞ ለይለተል ቀድር የሚባለው መቼ እንደሚሆን በቅጩ ባይነገርም በዚህ 10 ቀናት ውስጥ ነው አሁን ተግማሽ በላይ እንግዲህ ይሄደና 10 ቀኑ ያው የተረፉት ያው 27ኛ እና 29ኛ ናቸው። እንግዲህ ከነዛ ነጠላ ቁጥር ከሚባሉት እየቀሩ ነው ያሉት። አሁን የዛሬው ምሽት ያው 25ኛው መሆኑ ነው ማለት ነው። ስለዚህ እነዚህን እንግዲህ ቀናቶች አሁን የበለጠ መትጋት ይኖርብናል። ምክንያቱም ለይለተል ቀድር በተለያዩ ቀናቶች ላይ ትንሸራሸራለች። አንድ ቦታ ላይ ብቻ ተወሰነም አለፉትም ሊሆን ይችላል ቀሩትም ሊሆን ይችላልና አሁን በቀሩት ላይ ጠንክሮ የሰራ ሰውና አላህ ወፈቀው ሰው እደው አለቀ ማን ነው 83 አመታት አራጥር ኢባዳ አድርጎ ከመገኘው የበለጠ የሚገኝበት ስለሆነ አሁንም እሱ ላይ ትኩረት ማድረግ ይኖርብናል ማለት ነው። ሌላው ያው በኢዱ ዋዜማ ላይ ስለሆን ኢዱ ላይ ያው ዋናው መስራት ካለባቸው ዋና ዋና ነገሮች አንዱ ሰደቀተል ፍጥር ነው። ሰደቀተል ፍጥር ወቅቱን በሚመለከት ምርጡ ወቅት ተሰላተል ፈጅር እስተ ሰላተል ኢድ ባለች ወቅት ነው የሚመረጠው። ምናልባት ወቅት ጠባብ ስለሆነ ካልችልም ያልፈብኛል ብሎ የሚሰጋ ካለ ለሊቱን ያው ተለይዱ ንጋት ለሊት ፈሙሉ መስጠት ይችላል። ወይም ደግሞ አንድ ቀን ሲቀረው ምናልባትም ያልቻለ ከሆነ ደግሞ ሁለት ቀን ሲቀረው ቢሰጥ ይችላል ማለት ነው። ከዛ በላይ ቀድሞ መስጠት ግን የለበትም። ማለፍ ደግሞ የለበትም። ተኢድ ሶላት በኋላ የሚሰጠውና ተኢድ ሶላት በፊት የሚሰጠው የተለያየ ነው። ተኢድ ሶላት በፊት የሚሰጠው በወቅቱ ስለሆነ ዘካቱ ሙተቀበላ ብለዋል ረሱል። ተቀባይነት ያለው በቃ መድሙን የሆነ ዘካት ይሆናል። ተሶላት በኋላ ሲሆን ግን ሰደቀቱ ምን ሰደቃት ተራ ሰደቃ ነው። ይፈልግ ቀበልባል ይፈልግ ይተዋል።
ሰላት ተባለ ጥንቃቄ አድርገን ተሶላት ለዒድ በፊት መስጠታችንን ማረጋገጥ አለብን ነው። طيب መጠኑን በተመለከተሳ መጠኑ ያው 2 ኪሎ ተኩል ነው። እንግዲህ ሰው በብዛት የሚጠቀመው በዛ ሀገር ለምሳሌ ሩዝ ነው። ሩዝ 2 ኪሎ ተኩል ተሰጠ ለእያንዳንዱ ሰው በቂ ሊሆን ይችላል ማለት ነው። ሌሎችም ተመሳሳይ ምግቦች በየሀገሩ ሀገሩ ሰው በብዛት የሚጠቀምባቸው የምግብ እህሎችን 2 ኪሎ ተኩል ተሰጠ በቂ ነው ማለት ነው። ሌላው ያው ሶላተል ዒድ ነው። ሶላተል ዒድ በጣም ትልቅ ሻዕር الاسلام ነውና በሱ ላይ መሳተፍ አለበት። እርግጥ ፈርድ አይደለም እንደ ሙስሊም ሶላት፣ ግን በጣም ጥብቅ ከመሆኑ የተነሳ በዛ ቀን ሙስሊሞች በነቂስ መውጣት አለባቸው። የእስላምን ታላቅነት ማንጸባረቅ አለባቸው። ሌላው ቀርቶ ሶላት የማይሰግዱ እንኳን ደም ያለባቸው ሴቶች እንዳይቀሩ ብለዋል። ስግደቱ ላይ ግን ያው ተነጥለው የብቻቸው ይቀመጡ ያው ዱዓውንና ደስታውን እንዲካፈሉ ደም እንኳን ያለባቸው ሴቶች እኔ ጧሃር አይደለሁም ብለው መቅረት የለባቸውም። ሶላቱ ላይ ይገለላሉ፣ በሌላ በደስታው ላይ ይካፈላሉ ነው የተባለውና ይሄም እንግዲህ ምን ያህል አስፈላጊ መሆኑን ያሳያል ማለት ነው። ሴቶች በመጀመሪያ ጀማዓ ይጅባቸው በፈርድ ሶላትም ተመጡ ይቻላል ነው እንጂ የተባለው እንደዚህ ጥብቅ የሆነ ቅስቀሳ ፈርድም ሶላት ላይ አልተደረገም። እቺ ግን በአመት ባሉ አማካይነት ዒድ አልፊጥርና ዒድ አልአድሃ ላይ ሴቶችም ጭምር መውጣት አለባቸው። የሙስሊሞችም ዛትና እንትን የሚያጎሉበት ነው ማለት ነው። የማይሰግዱ እንኳን ቢሆኑ እስከ ማለት ይደዋል ማለት ነው። ሌላው ያው ዚያራ ሶደቃ ማብዛት በተቻለ መጠን ምስኪኖችን ደካሞችን መርዳት ዘመድ መዘየር የመሳሰሉት ነገሮች ላይ ትኩረት ማድረግ ይኖርብናል። طيب جزاكم الله خيرا ان شاء الله سلك مسمر لا لا اسم تقبلنا نكتلالن الو الو السلام عليكم. وعليكم السلام ورحمه الله وبركاته. ጥያቄ ነበረኝ። طيب تفضل. ባለቤቴ ወር አበባ አመጣ ነበር እና ለይለቱል ቀድር እንዴት ነው እንትን ማለት የምትችለው? መስገድ አትችልም? በጣም ጥሩ። እና እንዴት ነው ማድረግ የምትችለው? طيب ان شاء الله شي طرو ጥያቄ ሁለተኛው ጥያቄ ደሞ ማለሽ አይዋ የዛሬ አመት ለጓደኛዬ ዘካተል ፍጥር አውጣልኝ ብዬ ነግሬው አውጥቶልኝ ነበር እና በአጋጣሚ ብሩን የሰጠሁት መስሎኝ ራስቸው ቆይቼ ነበር እና የዛሬ አመት ሆኖታል። እሱ ሰጥቶልኛል? እንዴት ነው ማድረግ የምችለው? እሱ በዛን ሰዓት ሰጥቶልኛል አልሰጠልህም? ሰጥቶልኛል እሱ። ስጣ አሁንም ከፈለ በቃ ምንም ችግር የለም። ራስታ ከሆነ እሱ ማስተዋስ ነበረበት አሁንም ከፈለው። طيب ايش ايش يا بالبيتن ايش ليلى ሶስተኛ አለ ጥያቄ ማለሽ ነበር። طيب يا بالبيتي يا اهتو ابان በዚህ ልጅ የለው እና ዑምራ ልታረግለት ነበር ትችላለች ወላ እንዴት ነው? يا بالبيتي ይሄት ባል يا بالبيتي ባል يا بالبيتي اهتو ابان الله يرحمه ሞቷል እና ዑምራ ለማድረግ ነበር ለሱ ልታረግለት? አዎ በህይወት ካሉ ነግራቸው አልፈው ከሆነም እንጂ ከዛው እጭ ለባር ሰው ዝም ብሎ ማድረግ مشروع አይደለም ማለት ነው። አይዋ طيب እና የመጀመሪያው ጥያቄ ያው የመጀመሪያው ጥያቄ ለይለተል ቀድርን ብዙዎቹ ያው እንትን ይሏል አጋጣሚ ሴቶች ደግሞ ወራ አበባ ላይ ሊሆኑ ይችላሉ። እንዴት ነው ችግር የለውም ወራ አበባ ላይ መሆናቸው ሶላት ብቻ አይደለም ያው ኢባዳ ብዙ አይነት ዘርፍ አለውና ዚክር ሱብሃንአላህ ወልሐምዱሊላህ አስተግፊሩላህ አላሁ አክበር ላኢላሀ ኢላላህ የሚለውን ዚክርና እንደገና አላሁመ ኢነከ አፉውን ቱሂቡል አፍወ ፈዕፉ አንኒ የሚለውን ዱዓ ደጋግማ ትበል። ነቅታ በዚህ በዱዓ ላይ ተግታ ተተገኘች ታገኛለች። ግድ ሶላት መስገድ ሸርጥ አይደለም ማለት ነው። ሶላት መስገድ የሚችለው ሶላት መስገድ ነው ዋናው። ግን ሶላት መስገድ የማይችለው ዚክር ማብዛት። ዚክር አሁን የተባሉትን ላኢላሀ ኢላላህ ደውላ ሸሪከ ለህ ለሁል ሙልክ ወለሁ ልሐምድ ሁወ አላ ኩል ሸይን ቀዲር ሱብሃነላህ ቢሐምዲሂ ሱብሃነላህ አልዓዚም ላኢላሀ ኢላላህ አስተግፊሩላህ አቱቡ ኢለይህ የመሳሰሉትን እና እንደገና አላሁመ ኢነከ አፉውን ቱሂቡ ልአፍወ ፈዕፉ አኒ አላህዬ አንተ ይቅር ባይ የሆንክ ጌታ ነህና ይቅር ማለትን ትወዳለህ ይቅር በለኝ ምህረትን ስጠኝ ማለት ይህንን ታብዛ። ይህን ካበዛች እና ዚክር ካበዛች ታገኛለች ችግር የለውም ማለት ነው። አዎ የግድ ሰላትን መስገድ አለብኝ ወይ ደግሞ ሰገድኩና ሰላት ካልሰገድኩ አላገኘሁትም አይም ሰላት ማለት ነው። አዎ طيب جزاكم الله خيرا ሌላ ስልክ መስመር ላይ አለ? ናው
نعم إدريس. مرحبا. أيوة السلام عليكم ورحمة الله. وعليكم السلام ورحمة الله وبركاته. أيوة تفضل إدريس. يعني زكاة الحج سن يفطر سوم على أورومينيا تشيل على رجلا. نعم بأمارينيا كتلة أو برنامج أمارينيا سلهونة. زكاة الحج فطر بر ما استفيد تشيل. أيوة. زكاة الفطر. كما قبل كرمات بس ليلات يا كيال ليلات يا كيال طيب زكاة الفطر بجنزب ببر ما استطيع تشلل زكاة الفطر يا مجيب هالوجه ما استطيع على باشوا نبي اسم ترتوى تناقروت يسرتم يزاق زي نبر جنزب درهم دينار مبار جنزب نبر بزال عززم على تسطم يا عززوت كجبس كسندية تتمر كزبي كوين የመሳሰሉትን በግዚያቸው ይተቀምባቸው ነበርቱን የምግብ አይነቶች ነው ስም ጠርተው ያዘዙትና እነዛ ነገሮች ነው ገስተን መስጠት ያለብን ማለት ነው خلاف አለ ያ ዑለሞች ለገንዘቡ ለሚስኪኖች እንደውም የበለጠ ይተቀማቸዋል ፈለጉት ነገር ቶሎ መግዛት ይችላሉ በሚል የሚናገሩ ቢኖሩም ሱናው አልহামዱሊላህ ረህመከ الله በቃልም በተግባርም ነብዩ ትኩረት የሰጡት የምግብ ህሎችን መስጠት ላይ ነው ማለት ነው። ዶቄትም ዘይትም እንደዛው አለ። የሚበላ ነገር በአካባቢ በተለምዶ የሚበላ ነገር ላይ ነው። ሱናውን ተከትሎ ሲሰራ እንደ ነገር አስተማማኝ ይሆናል። አይዋ። ሌላው ግን አስተያየት ሊሆንም ላይሆንም ይችላል የሚለው ነው የሚገባው ማለት ነው። طيب احسن الله اليكم جزاكم الله خيرا طبعا ስለ ዘካተ الفطر ስለ عيد ሁኔታ ያነሳን ያለ ነው طبعا عيد ላይ ታይዞ ምንነሶ የተክቢራ ጉዳይ አለ። አዎ غير لا انغري تكبروا الله على ما هداكم لعلكم تشكرون الى الله صومعكم بمتتناققوبت غزي ياو كيتاچون تامسغنو زندا تكبيران ابزو الله اكبر الله اكبر لا اله الا الله الله اكبر ولله الحمد الله اكبر كبيرا والحمد لله كثيرا وسبحان الله بكره واصيلا يميلون ذكر ما دغاغم يوددال تا مغرب صلاه يعيدو مش نغلي هون የመጨረሻው ቀን ማግሪብ ላይ ጀምረን ለሊቱን ሁሉ ትዝባለን ቁጥር ይሄንን ዚክርና በዛለን አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ ወላሁ አክበር አላሁ አክበር ወላሂ አልሐምድ አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሃነላሂ ቡክራተ ወአሲላ ላ ኢላሃ ኢላላህ አዲያ ሰደቀ ወአዲያ ወነሰረ አብደ ወአዘ ጁንደ ወሀዘመ አልአህዛበ ወህደህ ላ ኢላሃ ኢላላህ ወላሁ አክበር የሚለውን ዚክር ማደጋገም በጣም የሚወደድ ነው ማለት ነው በሌላ ተለይት አዎ طيب ድምጽ ከፍ አድርጎ ማለት ነው ለምሳሌ ለሴቶችስ እንዴት ነው አዎ ሴቶችም ብቻቸውን ከሆኑ በቤታቸው ውስጥ ድምጻቸው ቢሰማ ችግር የለውም አጅነቢ ወንድ በሚሰማባቸው ቦታ ከሆኑ ግን በሚስጥር ማለት አለባቸው ማለት ነው طيب احسن الله اليكم جزاكم الله خيرا في اتصال اخر ان شاء الله سلك اسكيما تدرس طبعا تكبيره نعم في الو الو نعم نعم الو ام بدر تلفزيون دمصنا اطفيلن عندي طر طر دمصو يستغرب اوكي انا بسلكش لا دمصو اياك ينبري طيب تفضلي يا زاري عامت عندي لجي بالبيت بوتا نبره نفسه طور نبرج ايوه እና ረመዳን ላይ ነበር ረመዳኑን 8 ቀን እንደ ጾመች ያው 8 ወራ ነበር በዛው ያው እንትና ሳትከላከልም ያው ወሊድ ላይ ነው የሞተችው 8 ቀን እንደ ጾመች 8 ቀን እንደ ጾመች አዎ 8 ቀን ጾማለች አይዋ ያው በዛው በነፍሰ ጡርነቷ ያው ሳትከላከልም ያው ሞታለች ማለት ነው አይዋ አሁን እሱን ጾማን እኔ የጾምኩላት ነበር ሰው ደግሞ ያው አንቺ ምናልባት ሳትጠይቂ ማረጋጋት አለብሽ ምናልባት ላትቺ ትቻለሽ በሚል ብለውኛል እንዴት ነው የሚታየው ምንሽ ናት እሷ የእሷ የልጄ ባለቤት ማለት ነው የልጇ ባለቤት አው እና እንዴት ነው አከፋፍሉ እንዴት ነው ሊሆን የሚችለው እኮ እሷ እየጦመች ያለች ነው የሞተችው በ እየጦመች 8 ቀን እንደጾመች 8 ወራ ነበር 8 ቀን እንደጾመች ታጨርሶም ያው እሷ ታለምቴ ነበረች ለነገሩ ያው ሰልማ ነበር ያገባች አልቻለችም ልጁም ችግር ስለነበረ መጾም አልቻለችም በዛው ያው 9 ወራ ሞላ ታትከላከለም በዛው በወሊድ ላይ ሞተች ማለት በምጽ ምክንያት ነው የሞተችው በምጽ ምክንያት ነው የሞተችው
በቃ ይምንም የለባትማ አልደ እንግዲህ ግዚያ አላገኘችም ያገኘችውን ጾማለች የተረፈውን የለችም ተሞተች በኋላ ምን ተጠምላታለሽ በሷ በዛ ምክንያት ምናልባት ያቋርጣ ጦሙን ከዛ በፊት ከዛ በኋላ የቀዷን መታወጣበት ግዚያ ግንታ ሳታወጣው ብትቀር ነበር ሌላ ሰው የሚያወጣላት እሷ አዲላ አላገኘችም በዛው ባገኘችው ጦማለች የተረፈው ደግሞ አልወጀበባትም ገና ያልደረሰ ስለሆነ ስለዚህ መጦም አያስፈልግሽም አንቺ ማለት ነው ጥሩ ሌላ ደግሞ ሁለተኛ ጥያቄ አለኝ አይዋ እሱ ደግሞ ያው ልጁን ችግር አለበትና ያው አውጪው ተብላ ነበር እሷ ሐኪሙ ያላት እሷ ደግሞ ለመውለዱ ያው ጉጉት ስለነበራት አንድ ሙስሊም ልጅ በወለድኩ ይያለች ትጓጓ ነበር ሙሽራናት እኛም ላይ ደብቃ ነው ያው በዛው ምክንያት ነው የሞተችው ይሄ እሷ ላይ ወንጀል ሊሆንባት ይችላል ወይ ሆነስ እንትኑ እንዴት ነው የሚወጣው ከፋራው እንዴት ነው የሚከፈለው እሷ ላይ እንዴት ነው የሚታየው ይሄ ነገር ሐኪሞች ናቸው ጽንሱ ይውጣ ያሉት በሶስተኛ ወር አውጪው ብለዋታል እሷ ልጅ ናት እኛ ላይ ደብቃችን ሳልማ ማግባትና መውለድ ይፈልግ ነበር ገፍቷል እና ያው ለኛ እንደት ነገርን አልፈለገችም ከሞተች በኋላ ነው ይሄን ነገር የሰማነው እሷ ያው አርግዛው በቃ ማንድ እንደም ከዶክተሯ ጋር ተጣልታ ነው የወጣችው እንዴት ሙስሊም አውጪ ትኛለሽ ብላ ተፋጋ ተጣልታ ነው ያለችው ይሉና አሉና ወጣች ባል طيب እሺ ሙበደር እሺ ኢንሻአላህ መልሱን ተካታይ አርካ እና ያው እንግዲህ አርግዛ መውለዷን ነው ሞት ባላህ እጅ ነው የሚለውን አምናለች ስለዚህ ሰው ያለው ሊሆንም ላይሆንም ይችላል ግምት ነው እነሱም የበኩላቸውን ምክር ተናግረዋል እሷ ደግሞ የመውለድ ጉጉት ስለነበራት ያን ነገር ትኩረት አልሰጠችውም አላህ ስለቀደረው ማይቀር ነገር አይቀርም ስለዚህ ምንም ችግር የለውም ነው ምንም ችግር የለባትም የሚከፈልበት ነገር የለም ወያክ ወያክ طيب ወደ ፕሮግራማችን ወደ ነጥባችን መለሰና طبعا ስለ ተክቢራት ስለ ተክቢራ የዒድ ቀን ተክቢራ በተመለከተ ቀደም ከየት እንደምንጀምር ነግረውናል ለምሳሌ ልክ ዒዱ ነገር ሲባል ከመግሪብ ጀምሮ ፀሐይ ከጠለቀች በኋላ ተክቢራውን ማለት አለብን ሶላተ ዒድ እስከ ሶላተ ዒድ ድረስ ነው ከዒድ በኋላ ግን የሚባል የለም ዒድ በኋላ ዒድ አል ፊጥር ያልቃ አይዋ ዒድ አል አድሃ ሲሆን አያመት ተሽሪክ ድረስ ይከተላል ተመጨረሻው እስከ 13ኛው ቀን ይከተላል ሶስቱ ቀናቶችንም ይከተላል አዎ አሁን የዒድ አል ፊጥር ላይ ግን ዒዱ ከተሰገደ በኋላ ይቆማል ማለት ነው በቃ ምንም ከዛ በኋላ ተክቢራ ሱናት ደረጃ ነው ግዜ ማለት ዝም ዝክር ማድረግ ይችላል ይሄ መደበኛው ተክቢራ ግን ዘላ ይቆማል ማለት ነው አዎ አንዳንድ ጊዜ ደግሞ በአንዳንድ ከተሞች ላይ በአገራችንም የተለመደ ዒድ ቀን አከባበር አለ ወደ ዒድ ሲወጡ ወጣቶቹ የዘለሉ ድምጻቸውን ከፍ አድርጎ በነሻጣ በሞራል የሚሉበት ሁኔታ አለ። እዛው ውስጥ ምናልባትም ሴቶችም ተቀላቅለው ሊሆኑ ይችላል። ይህ ነገር እንዴት ይታያል? አ ሴቶች እና ወንዶች መቀላቀል የለባቸው። ምክንያቱም የሙስሊም ሁሉ ግዜ ያው በዲኑ ነው መመራት ያለበትና መጫወት ያለ ነው። ሴቶችም በሴቶች በኩል ይጫወቱ፣ ወንዶችም በወንዶች በኩል ይጫወቱ። ጫወታውም ደግሞ አጉራ ዘለል እንዳይሆን መጠንቀቅ ያስፈልጋል ማለት ነው። ያ حرام ነገር መጥፎ ነገር መናገር የለበትም መራበሽ መደባደብ ሁሉ ያስከትላል አንዳንዶቹ ደግሞ ጭራሽ አስካሪ መጠጥ ሁሉ ይጠጣሉ እንደሌሎቹ ማለት ነው ያ ስተት ነው ማለት ነው ግን መጫወትን ፈቅደዋል ነብዩ አለይሂ ሰላቱ ወሰለም በዒድ ቀን እንደዚህ ወጣቶች ተሰባስበው ሲጫወቱ ሲያዋቸው ተቆጣቸው ሰሃቦች ለምን ተቆጣቸው አለው ፈለዓለምና ፈለዓለም اليهود ان في ديننا فسحال እኛም በዲናችን መዝናኛ ፕሮግራም እንዳለን መታወቅ አለበት እና ዒዳችን ነው ዒዱል ሙስሊሚን ላይ ደስታ መግለጥ ያይከለከልም ተዋቸው ብለው ራሳቸው ነብዩ ጋብዘዋቸዋል ማለት ነው ልጆች እንዲጫወቱ ስለዚህ አዳቡን ተላብሶ ሴቶችም በሴቶች በኩል ቅልቅል ሳይኖር ወንዶችም በወንዶች በኩል ወጣቱም እንደወጣት ያው ጨዋ የሆነ እግር መንገዱን ደግሞ ዚክር ያለበት የተለያዩ ፕሮግራሞች ላይ አትኩሮ ቢጫወቱ ምንም ችግር የለም ነው طيب احسن الله اليكم جزاكم الله خيرا سلكم اسمر لاله سن كبل عبد السلام السلام عليكم وعليكم السلام ورحمه الله وبركاته انا كان برني سلا كعتيبا من الهلال طيب تفضل عند بده بالله ما عرفنا بزوج مسجدوش برمضان منامن عايزكم معنا رمضان اه عايزك انا اذا ساعات رمضان هذا زقوع كيف ما ادري بقى لوي هذا زقع مسجد كده ማድረግ ነው ዘጋመት ስለማይ በቃ ማለት ነው። እንዴት ማለት ብዙ መስጂዶች አይዘጉም ለምሳሌ ሳውዲ ውስጥ አሰላው አክረ ነው ታሁን ብዙ መስጂዶች በዘበኛ ነው የሚኖሩት ማለት ነው። አዎ 24 ሰዓት ከረመዳን ውጭ ይዘጋሉ በረመዳን ሰዓት አይዘጉም ማለት ነው። በዛን ሰዓት ዒቲካ ማድረግ ይበቃል ወይ?
መስጂዶች የሚዘጉበት ጊዜ ላይ በማይዘጉበት ሰዓት ማለት ነው። ረመዳን አሁን ብዙዎች መስጊድ አይዘጉም። ከረመዳን በኋላ ስለሚዘጉ ጠይ እሺ፣ የሚቀጥል ጥያቄ ደግሞ ሁለተኛለን። አይዋ አሁን መስጂድ እዚህ ሀገር ላይ ማለት ነው፣ አሁን በእኛ አካባቢ መስጂድ ነበረ ማለት ነው፣ በፍሬያዳችን ማለት ነው። ኢማሙ ብዙውን ሰዓት አይኖርም ከሶላት ማለት ነው ለኢማሙ። አሁን በዛን ሰዓት ደግሞ ፈሊፋ ማላደረገ የሚያሰግድ ኢማም ማለት ነው፣ ብዙውንም አይኖርም በዛን ሰዓት። የሚያሰግዱነ ሰዎች አሁን ልብሳቸው ነጣ ነጣ ጥምጣማ እና ቁጥራ ምና የሚያደረጉ ነው ዝም ብሎ የሚያሳልፏቸው ማለት ነው። በዛ በዙር ሰዓት በአስር ሰዓት ዝም ብለን አብረን ተከተን እንሰግዳለን። በመግሪብና በኢሻ እየዘሁር በሚቀራበት ሰዓት አሁን ፋቲሃን ኸጣ ነገር ይሰራሉ ወይም ሀፍን በሀፍ ይበድላሉ ማለት ነው። በዛን ሰዓት እንዴት ነው ያሳለፍነውንም ያብረን የተገርነውን ጠዞ መውጣት አለብን ወላ የሚያንንም ሶላት መርገም አለብን ወይ? طيب مسجد الله ياو فاتحهم بتاكل سلام ما يقروا ليلا طياقي الله عبد السلام طيب ان شاء الله ما تنسوا تكاتلوا عليكم السلام ورحمه الله ياو يا مجمروا طياقي طبعا كرمضان بوحالا ميزغوا مسجدوچ قالوا نو ميلو معناتهم ياو كلك صلاه واجب صلاه كتسجد بوحالا ميزغوا مسجدوچ قالوا ايه تاوكنو اهون لاي نزي كرمضان بوحالا عندي تزكتو عندي صلاه جيزه بيتشا ميكفاتو مسجدوچ لاي اعتكاف اهون لاي مغبات يتشال وي አሁን ጀማዓ ካላችሁ ጀማዓና ጁሙዓ ያለው ከሆነ ይቻላል። ማንኛውም ጀማዓና ጁሙዓ ያለበት መስጂድ በረመዳን ክፍት ከሆነ ድረስ ይቻላል። በሌላ ጊዜ ያው ስለተዘጋ ያው በመዘጋቱ አትችልም ማለት ተዘጋ። ትክክል። በተከፈተበት ጊዜ ግን ስታቀም ምንም ችግር የለውም ነው። አዎ አሁን ያው 24 ሰዓት ክፍት ነው መስጂዶች እንዳለ በየቦታው ክፍት ከሆነ ችግር የለውም። አዎ طيب ጀዛኩሙላሁ ኸይራን። ሌላው ደግሞ በአካባቢያቸው ያጋጠመው ነገር ነው ያካፈለን። አንዳንድ ጊዜ ኢማሞች አይኖሩም መስጂድ ውስጥ የሚያሰግዱ እናም አንዳንድ ወጣቶች ወይ አለባበሳቸው ምናልባት ጽሁፍ ያለበት ሊሆን ይችላል። እንደገናም ደግሞ ቁርአኑን በደንብ የማይችሉ ፋቲሃን በትክክል የማያስተካክሉ እንዲሁ ቁርአኑን በተጁድ የማይቀሩ አሉ። እና እነዚህ አነስ ሰዎች ጋር አብረን ብንሰግድ ሰላቱ ተቀባይነት አለው? ከሰገድንሳ ያንን ሰላት ቀዳ መክፈል አለብን ነው የሚለው። በመሰረቱ ያው ለራሱ መስገድ የሚችል ሙስሊም ሁሉ ሌላንም ማሰገድ ይችላል በመሰረቱ ማለት ነው። ግን አውላውያው ቅድሚያ የሚሰጠው ፈሊኡመኩም አን ያቅረኡኩም በቁርአን የተሻለ ችሎታ ያለው ያሰግዳቸው ነው ያሉት ነቢዩ አለይሂ ሰላም ሰለላሁ ዐለይሂ ወሰለም። ጥቁር ነጭ የሚባል ነገር የለም። ሙስሊም ሆኖ በቁርአን የተሻለ አቀራር ያለው ሰው ሙስሊሞች አቃሉ አጠገባቸው ያለው ማን እንደሚሻል صحيح ያንን የሚሻለውን ሰው መጋበዝ አለባቸው። የሚሻለውን ሰው ይያለ ደካማውን ከጋበዝ ስለታችን ነው ማለት ነው መመካከር አለበት። ያና ወለ ኡመኩም አቅራኡኩም ብለዋል። ስለዚህ ሁላችንም ሶላት ጥሩ እንዲሆንልን ማንኛውም ከመሐከላችን ሻል ያለ ሰው ማን ነው ብለው የተሻለውን ሰው ቢያደርጉ ይመረጣል። በአጋጣሚ ግን አንዱ እኔ የተሻልኩ መስሎት ሊገባ ይችላል። ያ ከሆነ ኃላፊነቱን ይወስድ ራሱ። መስገድ እስከቻለ ድረስ እንሰግዳለን። ፋቲሃን ደግሞ ማያስተካክል ከሆነ መምከር፣ አንተ እንደዚህ እንደዚህ ሞላሃዙ አለ ፋቲሃ ላይና ይሄን ይሄን አስተካክል፣ አለበለዚያ ደግሞ ሌላ የተሻለ ሰው እንሞክር ብላችሁ ከሳርጋችሁ ተመካከሩበት ማለት ነው። طيب احسن الله اليكم جزاكم الله خيرا. ሌላ ስልክ መስመር ላለ እሱ እንቀበል። አብዱ ና ايوه تفضل طياقه ما اسمه 41000 بر بارك تكمت على ما هو باقي 11000 بر 41000 بر 41000 بر اشي اه كامات مولان دي اسبالو قرنتنا وزام بلاي يودان وزام بتاي هي كمدا ما اسمه بتاكم 41000 بر يوردن بيت ناندان نجل يتفضل زكاه الفطر نو ايش زكاه المال زكاه المال ايوه طيب ليرا بيان يعني دغمو شوون داي اغان يارا وانا متطاطو وين دغمو ياو نكيد تمات بيير كنيشال ما تنبل عبدو مناركين سحور لاي سحور لاي اغان يارا ما سوون داي سحور سحور لاي اغان دي اغان يارا ጆር ማማ ገብ ስለታየ ለማጣ ብቻ ምስኛ ወደረ። طيب طيب قلت انه ان شاء الله ايش مالسون تقاتل عبدو خير ان شاء الله عندنا ولد مش ان شاء الله زرو انا انت طيب يا مجمرات ياك ينبروا 41000 بر الله نميلو
زكاة المال يوجب بتال يعني. يوجب بتشل على نقدي هي بر متن زوزي أو بغرام نو سمعني أمست غرام يمي كذا كم يالله يمي لو نون دملك كارجو مي ثنو تنا نالو يور كبيه تديخ يعني هالغرام بس انت شت على بلا بتتا يكاشو يكذا بتاش كهونا جنا نو مالتنا زاد رسو كهونا تكفل على نو أشوف. طيب ሌላው ደግሞ እየጠየቀ ያለው አንዳንድ ሰዎች አዛን እየተባለ ፈጅር ላይ ሱሁር የሚበሉ አሉ። አዛን ውስጥ ይጨርስ ይያሉ። አዛን ውስጥ ይጨርስ የሚባል ነገር የለም። አዛን የመጀመሪያው ቃል ምንድነው? ቆ ወቅት ደርሷል ነግቷል ነው። ነግቷል ከተባለ በኋላ ንጋቱ እስቲ ይጨርስ ይባላል እንዴ? አዛን በመሰረቱ ከጾም ጋር አቆ ተዛምዶ የለውም። አጋጣሚ የመጣ ነው። ዋናው ነገር فجر استميوت ادرس بلوتط وقل واشربوا حتى يتبين ان جاء حتى يؤذن ادلم يالو تبينون كن يا فجر موطاتون مختص يونه سو بالمو ياوسو درسوال ياله مسكرنت يسطن يا استاوقال مسكرنت كسطى بهالا زين بلو مبلات مالت ياطومون مافرز مالت نو سايجبر فرس مالت نو سلازي اندي يميارغوالو انداندوچو دمو زين بلو علواقي سيارغو سياو እንዳውም እንደደብ ይመስላቸዋል ውሃ በኩባያ እየቀዱ ቶልቶሎ አዛም ብሏል እስተሚጨርስ ጣጡ ይያሉ ሌሎችንም የሚያበላሹአሉ ማለት ነው። ይሄ ትልቅ ስህተት ነው። አንድ ሰው አዛን ትክክለኛ አዛን ከሰማ የመጀመሪያው አቃል ሲሰማ አፉ ውስጥ ያለውን መዋጥ ይችላል። በእጁ ያለውን ግን ማስቀመጥ አለበት እንጂ አዛን እየሰማ መብላት ወይም መጠጣት ያው ረመዳኑን እንደማፍረስ ነው የሚቆጠረውና ይሄ በጣም ትልቅ ስህተት ነው። ይሄንም ያረጉ ሰዎችም ንገሯቸው አይሆንም አዛን ከሰማ አፊ ያለውን ብቻ ወጥና አቁም ነው የሚባለው እንጂ ስተሚጨርስ ድረስ ችግር የለም የሚሉት ጦማቸውን ያበላሹባቸው ነው ማለት። طيب احسن الله اليكم جزاكم الله خيرا ان شاء الله برنامجنا كتلال لكن كافته بوالا تملسن كتلال ان شاء الله كبراتنا كبران يتكبراچونا يتوددادچو يا برنامجنا تاداميوچ يي رمضان فتوى برنامج يكتل سرچتاچن نو استكتلوا ينبراچوت ان شاء الله برنامجو التقواچم كافته بوالا كرفته بوالا تملسن كتلالن ساتركو طبكون فاصل ونواصل رمضان مبارك يتبارك يا رمضان وريهن اللاتيو قرآن يتعلق النت ميزان كسلام ايدن اقاقي على موش وان ننو بمسلم وش مكاكل واندما ماجنتن فكرننا عبرونتن مفترنو لازيهم نو الله سبحانه وتعالى ببركات تا عبادة وش لاي مساباسة بن ايدن اقاقو كأنني عبادة وش مكاكل يعيد صلاة عندنو نبي صلى الله عليه وسلم سووش بتك لالا ودى صلاة العيد انديوتونا اندي السباسبو يازو نبر ليلاو كارتو بورا ببالا يالتشن سيد سايكر اندي بمالتا الزوال خيرني تادالو يمسلمو تشن دعوام يساد تفالو بمالت لازي تهلاك يتكبر سبسب متتاتب مكونا جاجتنا مزنانت يتودد تكبارنو بعيد الفطر ودى صلاة كموتات بفيت بتوسنو يتمر فريوتش افترو موتات يتوددنو نبي صلى الله عليه وسلم يتمر فريوتشن سايبلو ودى عيد ايمال لدوم ويم ايواتوم نبر يعيد صلاة وقت مجمرو سهايك استرزمت يأكل كف بلاك واتاتشبت انستوسي هون سهايك مهال سماي اسكتازن بلدرس مسجد اتشالال بمسجد وسط سايحون بميداويم لعيد يتزقات جابوهن السفراء صلاة العيد المسجدو يتودد انا تمراجنو يهوننجي لعيد يتزقات جاليو سفراء كاليلا ويم ودزيا سفراء مقواز اس چگاري كوهن بمسجد وسط انبيسجد چگريلو لعيد صلاة عزانم هون اقام مادرق سنة ايدلم نبي صلى الله عليه وسلم لعيد الفطرم هون لعيد الاضحى ودى مسجد سفراء يوتو نبر بزيا بمجمّر يمي تقبروت نقر صلاة النبّر يصلاة العيد السقاقد هلت ركعانو بمجمّر يورك علي كتكبيرة الإحرام بوهلا قرآن مانبب كمجمّر وفيت سدس تكبيرة وج إبالال بهلت تنيورك عدقمو كمزّواوريا ويم كمشّقاقريا تكبيرة بوهلا أمس تكبيرة وجن يادرقال بيان داندو تكبيرا الجن كف بمادرق تكبيرا مادرق يتوددنو بي تكبيراتو مهالم الله أكبر سبحان الله الحمد لله بمالت اللهن يا ودسال
بهلت ركعوش كفاتحة بوهلا سورة الأعلى النا سورة الغاشيان ويم سورة القاف النا سورة قمر المنبب يتودد ويم سنانو كزيام إمامو لكنده جمعة خطبة هلت خطبة وچن يستلال لفال مأموموچم خطبةون مت آدنا مادمتو يودد الله چوال مأموموچ بغراتشو تغوزو ودمسك جاس فراما مالد ويم بغزي مغنيت يودد الله چوال ويم سنانو عندهم سجدوا سيملسو سيمتو كمتوبت للعبه هنا من قدم الملس يودد الله تشوال صلاة العيد يامل توسو يصلاة قز تاويم صفا عمالتو قضاء موتات ويم مكفل سنانو يعيد دستا اللهم بمتازز ارسو يعززون النايد نقققون بمتكبرنا بمفتس انبستكر يتموال الله هنم الله سبحانه وتعالى عنده الوال ومن يطع الله ورسوله فقد فاز فوزا عظيما الله النامل اكتنياون يمتاززم سو برقد تعلاك ان الدل اغنيا رمضان مبارك يتبارك يا رمضان وريهن الله قرآن يتعلاك ان تميزان بسم الله الرحمن الرحيم كبراتنا كبران يتكبراتنا يتودداتنا برنامجنا تهداميوش إيه باوك أسلاي رمضان يفتوها برنامج يكتاسر جتاتنا يتكاتلاتو يلاتو كرفتو بفيتنا تملكتاتو عندان دوساننا بتعم جزاوي هون وقتاوي هونو ያቄ ወጭን ያነሳን ከሸኻችን ጋር ቆይታ አድርገን ነበር አሁንም ኢንሻአላህ ፕሮግራማችን ይከተላል መልካም ቆይታ ኢንሻአላህ አንድ ስልክ መስመር ላይ አለ እሱን ተቀበለን እንከተላለን ና ማርያም አዩ አዩ السلام عليكم وعليكم السلام ورحمه الله وبركاته منيت ناتشو الحمد لله بخير ያቄ ነው ባለኝ አይዋ ቀጥይ ለሊት ላይ ሱሁር ላይ ማለት ነው يعني عسري ساليت تنياهم يو بقلبي طول عالفيات بيالو انا ليت كون انا يا طول يتقبل نتالو طيب ازيهم السالو بسم الله يا منيت يميلون نجر ومن ملك يترداشو اندهانا عالقبان ياو ሳሆር አድርገሻል ነገ እንደምትጦሚ በቀልብም አርግ ያለው ይያልሽ ነው ንያ የሚባለው ያ ነው በቀልብሽ ነገ ጦማለሁ የሚለውን ሐሳብ መቋጠርሽ ነው ንያ የሚባለውና ሌላ በቃል የሚነገር ዜማ የለም ወይቱ ሰው መጋዲ ምናምን የሚባለው ዝም ብሎ አላስፈላጊ ነገር ነውና ንያ ማለት የምትሰሪውን ነገር በልብሽ ወስነሽ መጀመር ማለት ነው ያን ደሞ ተናግረሻል ራስሽ በልብ ያስብያለሁ ብለሻል ንያ አርገሻል ኒያላ ደረኩም የሚሉ ሰዎች በተለምዶ በቃል ካልተነገረ የተነየተ ስለማይመስላቸው ነውና በቃል ሳይሆን የልብ ስራ ነው ነው አይዋ ግልጽ ነው ማርያም እርስመር ላይ ናት ሶል ና طيب ይሄው ጥያቄ ይሄው ጥያቄው አይሄ ነው መሰለኝ طبعا ወደ ቀደሙ ፕሮግራማችን እንመለሳለን ኢድ ቀን የሚሰሩ ስራዎችን በተወሰነ መልኩ አንስተናል ቀደም ስለ ዘካተል ፍጥር ግዴታ ነው እንግዲህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞች ላይ ግዴታነቱን ደንግገዋል እድቀን ያው ትልቁ ነገር ሁለት ነገሮች ናቸው አንዱ ያው ሰደቀተል ፍጥር የሚባለው ነው ሁለተኛው ሶላተል ኢር ነው ለሴትም ለወንድም ሁላቸው ፈረደ ረሱላህ ሰለላሁ ዐለይሂ ወሰለም ሐላልን ለኩል ሙስሊም ወሙስሊማ ዘካተል ፍጥር ሷአን ሚን ቡሪን ወሷአን ሚን ሸዕሪን ወሷአን ሚን ተምሪን ወሷአን ሚን ዘቢብ በማለት في الصحيحين የተዘገበ ሐዲስ አለ ማለት ነው እና የመግብ ህሎች የታወቁ ነው ህሎች ስማቸውን በመጥራት አንዳንድ ቁና በሰደቀተል ፍጥር በኢድቀን እያንዳንዱ በተሰባችን አንዳንድ ቁና እንድትሰጡ ብለው ግዴታ ዘውናል ለላ እና ይሄ አንድ ቁና የሚባለው በኪሎ በሚለወጥበት ጊዜ 2 ኪሎ ተኩል አካባቢ እንደሚሆን ያው ተሰልቷል ማለት ነው ይሄን መስጠት ይኖርበታል ማንኛውም ሙስሊም ለትንሹም ለትልቁም ለሴቱም ለወንዱም ለማይጦመውም ማይጦመው ህፃንም ጭምር ይከፈልለታል ማለት ነው። የግዴ ጾም ሰው ባያውቅም ገንዘብም ባይኖረው በተሰቦች የሚቀልቡት የሚያሳድጉት ሰዎች የበተሰባ ባላታቸውን ምን ያህል እንደሆነ አውቀው ለሁሉም መከፈል ይኖርባቸዋል ማለት ነው። ፋይዳው ምንድነው? ለጧሚዎች ጦማቸውን ያጎለብትላቸዋል። በጦማቸው ላይ እንከን ካለ ደግሞ የተጓደለ ነገር ካለ ይጠግንላቸዋል። ለተጠቃሚ ደግሞ ለተመጽዋቹ ደግሞ ጧመተ ለልመሳኪን በዛ በኢድ ቀን እንደሌላ ጊዜ ተርበው ተቸግረው እንዳይውሉ
ደስተኛ ሆነው እንዲውሉ ለነሱ ደግሞ ጉርሻ ይሆንላቸዋል ብለዋል። ስለዚህ እስላም እንግዲህ ማህበራዊ ድግግፍ ያለው መሆኑን ዘካን እንዳዘዘ እንደገና ደግሞ ዝህም ላይ ማንኛውም ሰው የለት ጉርስ ያለው መስጠት እንዳለበት እንዳውም ተዘካ በበለጠ ዘካ ባለ ጸጋ ብቻ ነው የሚሰጠው። ይሄ ግን ተራኗሪውም ሳይቀር ህፃናቱም ሳይቀር ያንዳንዱ በተሰብ እንግዲህ ሰደቀተል ፍጥረን በሚገባ ቢያወጣና ይሄ ቢሰበሰብ በአለም ላይ ያሉ ሙስሊሞች በሙሉ ተችግር ሊወጡ የሚችሉበት ሁኔታ ነው። ይሄ ነገር በደንብ ተቀናብሮ ቢሰራበት ኖሮ ማለት ነው። እና እስላም እንግዲህ ሁሉም ዲንም ዱንያም ነውና ሁሉንም ነገር ከኢባዳ ጋር ያዛመደዋል። ኢባዳ መስገድ መጾም ብቻ ሳይሆን ለተቸገሩ ወገኖቻችንን መመጽወት እንዳውም የጦሙ አካል ጦሙ ጎሎ ከሆነ መጠገኛ መሞያ እንደሚሆን ተሟልቶ ከሆነ ደግሞ የበለጠ ውበትና ክብር እንደሚሰጠው ገልጸዋል ማለት ነው። طيب جزاكم الله خيرا في اتصال اخر طيب سلك اسكي مت ادرس طبعا من البات عند عند جيزه من نسو تياكيوچ نورالو كعيدو سوريا ማለት ነው። عند عند عيد يجمعه قال لي ليول ይችላል በዚህ ቀን እንዴት ነው ጁማአና ኢድን እንዴት ነው እስቲ? አዎ ጁማአ ቀን በሚሆንበት ጊዜ ያው ቀድሞ የሚሰገደው ሶላተ ዒድ ነው። ማልዳ ስለሆነ ፀሐይ ወጣ ትንሽ ከፍ እንዳለች ሁለት ረካዓ ነው ያው አሰጋገዱም ልክ ኢድ የተለየ አይደለም ማለት ነው። ተመሳሳይ ስለሆነ ተሩቅ ቦታ የሚመጡ ሰዎች ለምሳሌ በከተማ ዙሪያ የሚኖሩ ሰዎች ሶላተ ዒድ ለመንጣት ይመጣሉ ጧት ይሰባሰባሉ ማለት ነው። ተሰባሰቡ ሲያበቃ ሰግደው ከሄዱ በኋላ በተለይ በወትሮ ጊዜ መዋሶላ መገናኛ የለም ሰዎች በግራቸው ነው የሚቋጠኑት ማለት ነው። ስለዚህ ተከተማ ውጭ ለምሳሌ አንድ ሰዓት ሁለት ሰዓት ተጉዘው መጥተው ሰግደው ሲያበቁ ደግሞ ወደ ቤታቸው መመለስ ይኖርባቸዋል። ለቤት ሲደርሱ ደግሞ ጁማአ ደረሰ ተብሎ በአንድ ቀን ብዙ ምልልስ ሊመጣባቸው ነው። ስለዚህ እንደዚህ ራቅ ያሉት ተከተማ ራቅ ያሉትና የሚያደክም ጉዞ ያለባቸው ከሆኑ በጁማአ ቀን መምጣቱ ግዴታ ይሆንባቸው ማለት ነው። በሌላ ቀን ግን በከተማ ዙሪያ ያሉት በአቅራቢያ ያሉት መንጣን ነበረባቸው። በከተማውም በሰፋ ቁጥር ራቅ ያለ አካባቢ ያሉት አሁን ለዒድ መጡ አንድ ቀን እንደገና ደግሞ መልሰው ለምሳሌ በታክሲም ከሆነ ሁለት ምሽዋር ሊጠብቃቸው ነው አራት ይሆናል ደርሶ መልስ ሲሆን ማለት ነው። ያ ነገር እንግዲህ እንዳያደክማቸው ነብዩ አለይሂ ሰላቱ ወሰለም እዙ መስጂዱ አካባቢ ያሉት ሰዎች ኢማሙና በመስጂዱ አካባቢ ያሉት መስገድ ያለባችሁ ጁማአ ይቀርም በመሰረቱ ከሩቅ የሚመጡትን ግን ሩክሳ ልዩ ፍቃድ ሰጧቸው ማለት ነው። በአንድ ቀን ሁለት ስብሰባ ሆነ ማለት ነው። ሁለት ዒድ ሆነ። ስለዚህ ሁለት ዒድ በሚሆንበት ጊዜ የመጀመሪያውን ከተሳተፋችሁ እንደገና አበልሳችሁን ቶሎ ብለን በርቀት ያሉትን ሰዎች ማስቸገር የለብንም ብለው እኛ እና ለሙጀሚዑን አሉ። እኛ አሁን ዒድ ሰገርን ብለን ጁማአውን አንተውም ጁማአችንን እንሰግዳለን። فمن شاء حضر ومن شاء ፈለሁ ብለዋል ማለት ነው። ራቅ ያላችሁና የሚደክማችሁ ከሆናችሁ ዒዱን ሰግዳችኋል። ያው የቻለ ይምጣ ያልቻለው ግን ቢቀር ወንጀል የለበትም አሉ። ይሄን ማለት ግን ሳሰግዱ ቁሩ ማለት አይደለም ዙሁር ይሰግዳሉ። የጁማአ ፈንታ ዙሁር ይሰግዳሉ። ዙሁር መስገድ ያለባችሁ ዙሁር እንዳልፋቸው ማለት ነው። ጁማአው ቀን በሌላ ጊዜ ጁማአ መስገድ ይወጅባቸው የነበሩት የሩቅ ሰዎች አሁን ዒድ ስለሰገዱ በዒዱ ተተክቶላቸዋል። ጁማአው እንደ ጁማአ ይሰግድላቸዋል። ዙሁር ግን መስገድ ይኖርባቸዋል ማለት ነው። طيب احسن الله اليكم جزاكم الله خيرا ليلى سلكم اسمر لاله سعيد نعم تفضل نعم تفضل طيب يمجمر الطياكي يسمع او يسمع قتل يمجمر الطياكي زكاه الفطر شو زي على ما وضعت بفلك زي هاجرهوني بزي هاجر ما اكتبه ولا بيتوبيا انا ما اكتبه ምሳሌ ዛገር 15 ብር ነው አመና ያወጣነው 15 ብር ይሳብ ነው። ኢትዮጵያ ግን ለማላከ ሆነ ቢያንስ 3 ብር 3 ኪሎ ሆነ ይገዛል በዛ የዛገር ኩስኩሪያል ኢትዮጵያ ከሪ 10 ብር ነው ማለት ነው አይደል አንዱ ሪያል ቢያንስ 3 ብሩ 33 ያመጣል ማለት ነው ባገራችን ነው። طيب ሁለተኛው እዛ በዛገር ባለ ምክንያት ነው የሚታሰበው ወላ በኢትዮጵያ ነው የምናስበው ዛገር ሆነን ብር ወደ ኢትዮጵያ ለማላከ ብለፈልግ ሁለተኛ ጥያቄ ደግሞ እዛ ሀገር እያለሁኝ ቤተሰቦቼ ምሳሌ ልጅ አለኝ እኔ ቤተሰቦቼ ይህንን የልጅንም መክፈል ይችላሉ ወይ ነው። እንዴት እስኪ ግልጽ አድርገው። ሁለተኛ ልጆች የት ነው ያሉት ሀገር? ጥያቄ እኔ እዚህ ሳውዲ አረቢያ እያለሁኝ ኢትዮጵያ እናትና አባት አለኝ። እናትና አባቴ የኔንና የልጅን እናወጣል ብሎ ከዋስብልኝ ይቻላል ወይ ነው። አይዋ ልጆቹ የት ናቸው?
እዛው ኢትዮጵያ ናቸው ኢትዮጵያ ነው ያለው ያለው እና ምንም ምንም ባለቤቴና እዚህ ግን ያለው ታዩ እሺ ኢንሻአላህ ግልጽ ነው አጀማ ጥያቄ ደግሞ ተባህር አዲስ ለመጣ ሰው ይቻላል ወይ ማውጣት መጣት ዝሮ ምሳሌ ዛሬ ነው ገና አዲስ የገቡት ለታቸው መስጠት ይቻላል ወይ ነው ከምን ከምን እስቲ ግልጽ አድርጎ ከባህር የመጡት ሴቶች አሉ ዛሬ ከባህር አዲስ የገቡት ያኔ በህጋዊ መንገድ ያልገቡ ማለት ነው አዎ በህጋዊ መንገድ ያልገቡ በባህር የመጡ እና እሺ እና ለነሱ መስጠት ይቻላል እንዴ ነው ዝም ይላሉ ማለት ነው ስራ የላቸውም የተቸገሩ ናቸው ገና ዛሬ ነው የገቡት ያው ገና ዛሬ ነው የገቡት እንግዲህ ተዋውለው ለዙ ሰርተው ሊከፍሉ ነው የመጡት ምናልባት እዚህ አላፊ ሰው ሊመራቸው ይቻላል ግን طيب ተላላቸው ስጣቸው ችግር የለም መሳፈሮች ናቸው ታላሽ ብራና መስገናለሁ ይዛ ከመዋከ ወያክ طبعا የመጀመሪያው ጥያቄ የነበረው የዘካተ الفطر በተመለከተ ነው ብር ከዚህ ለመላክ የሚፈልጉ ሰዎች አሉ ይሄ በተደጋጋሚ የተነገረ ነገር ነው ዋናው ነብዩ ያሉት አለይሂ ሰላም የምግብ እህሎች እንዲሰጡ ነው የምግብ እህል አንዳንድ ቁና በእያንዳንዱ ሰው አንዳንድ ቁና አንድ ቁና የሚባለው 2 ኪሎ ተኩል ማለት ነው ተብሏል ይሄ በእያገሩ እንግዲህ እህሎችም ይለያያሉ ነዛ የሚለያዩ ህብረተሰቡ በአካባቢው የሚጠቀምባቸው የእህል አይነቶች 2 ኪሎ ተኩል ከሰጠህ ስንዴ ሊሆን ይችላል ገብስ ሊሆን ይችላል ማሽላ ሊሆን ይችላል 2 ኪሎ ተኩል ተሰጠህ ያ በቂ ነው ነው ያ ዋጋው ምን ይሆናል የአካባቢው ዋጋ እህል ተራ ነው የሚወሰነው ዋጋውን ማለት ነው አንተ አሁንም ደውለው 2 ኪሎ ተኩል ስንዴ ምን ያህል ይፈልጋል ተላለ እኔ ያህል ይሏል ያን ተከፍላለ ማለት ነው እዛ ሀገር ከሆንክ ደግሞ እዛ ሀገር ባለበት ትጠይቃለህ ትገዛለህ ዋጋው ሳይሆን ሚዛኑ ያ እህሉ እንዳይጎል ነው እህሉ 2 ኪሎ ተኩል ይሁን ያ እህል የሚጠይቀህ አንድ ብርም ከሆነ አንድ ብር ተከፍላለህ 100 ብርም ከሆነ 100 ብር ተከፍላለህ የእህሉ መጠን ብቻ እንዳይጎል ነው ዋናው ነው እንጂ ከዚህ የዚህ እዚሁ ሂሳብ ነው እዛ ሀገር ሰጥ በዛ ሀገር ተሰጣለህ ያው 2 ኪሎ ተኩል የሚገዛውን ከፍለህ ማለት ነው አገዛ ሌላ ሀገር ስትሄድ ደግሞ እንዳውም ወንድምህ ዝም ብሎ በነፃ እሰጣለሁ ሊለም ይችላል ከሰጠ ማፊ ምሽክላል ዋናው 2 ኪሎ ተኩል ስጥ ነው طيب ሌላ ጥያቄ አለ ምናልባት ሌላ ስልክ መስመር ላይ አለ እሱን ከተላል ኢንሻአላህ ናም አይሻ አይሻ ናም ናም ايوه تفضلي ايوه السلام عليكم وعليكم السلام ورحمه الله الحمد لله كان رسك سرمت الحمد لله بخير يلا تفضل الحمد لله عمره سايتات عمره ما يتشالن دي انديت غلا سايتات عمره ما يتشال ماشي ليلى طياقه يالش عائشه ليلى طياقه بقى ليلى طياقه مني علي لما موت اسو قران ما قرات يتشالات ما بالنا لما موت اسو قران ما قرات اه طيب ماشي مالسو انت كانت يا عائشة طيب قدم يقدموني يا سعيد انت ياكي لجوجو هاغرناچو السنة بالبيتو ازي ناچو كبير كاباتو كاباتو غانا كناتو غانا كاتوچاچو غانا ناچو انام الناسو ازا مكفل አለባچو وي سنين اني لاي نو گديتا يالو نو ميلو گديتا انت لاي نو بمسراتو بتفلق ياو ازاو ሰጦ ከቀለቦ ያው ቀለብ የምትልከውና በቀለቦ እዛው ሰጦ ብለህ ታሳወቃቸው እዛው ሊሰጡ ይችላሉ አለበለዚያ ሰጥቼላቸዋለሁ ሰደቀተ ፍጥሮን ዝህን የከፍልላቸዋለሁ ብለህ ወይ ምን የከፍልላቸዋለሁ ብለህ ታሳውቃቸዋለህ ማለት ነው ኃላፊነቱ ያንተ ነው ወላጆችንም መጦር ልጆችንም ማሳደግ ስላለብህ ይሄንን ነገር ቢኖራቸው እንኳን ደስ ይላቸዋል እነሱ ዘካቱን የከፍልላቸዋለሁ ሰደቀተ الفطرን በትላቸው ጥሩ ነው አለ በለዛ ደግሞ ጠቀም ያለ ገንዘብ አስቀምጣላቸው ከሆነ እንዳትረሱ ዘካተ الفطرም ከፈሉ ብለ ታሳውቃቸው አለ ወኪል አረካቸው ማለት ነው طيب جزاكم الله خيرا ሌላው እህታችን የመርየም ጥያቄ ነው ዑምራ ለማድረግ የፈለገ ሰው የግድ መታጠብ አለበት ወይስ አልታጠበው ዑምራ መታጠብ ግድ አይደለም አልባት ያው ጀናባ ካለበት አዋ ግድ መታጠብ አለበት ተወራው ይደም እየጨረሰች ከሆነ ግድ መታጠብ አለበት አለበዛ ንጹህ ከሆነች አዲ ከሆነ ከተቻለ መታጠቡ ይወደዳል ምናልባት ዘህማ ከሆነ ወይም አስቸኳይ ሁኔታ ሰዎች የማይጠብቁ ከሆነ ውዱ አድርጎ ብቻ ማህረም ይቻላል ማለት ነው طيب جزاكم الله خيرا ሌላው ቀደም ወንድማችን ሰይድ የጠየቀው ጥያቄ ነበር አጋጣሚ በባህር የመጡ ሰዎች አሉ ለስራ ወደ አረብ ሀገር
زارينا تلانت يدرسونا أشونا من مسرة ميلا أشون جناهم ممتعات أشون لأن نسوز زكاة الفطر مستت الناس ما تامنا مجبا أشون جد كم أشون تام بشكر لا يكويون أشون ترى قات آمينه الناس ما أدريستو هديسي ما تاسون كده من منا غير اللهم يا أشون نعكر من على بعض أشوا عا جاش شتوى عندي نعكر لجس بات يشلا لنا ترى ناون راو مردو أشون من بشكر اللهم جزاكم الله خيرا لو عيشة يا عيشة تياكي إنه هتاجن يموت لموت سو قرآن مقرات يفك دل والله تلامدونه بحالوينه سواش بتلامدوا على قتالين جي كرات لموت سو قرو يمين من مري المتا لموت سو صلاة الجنازة يسجد بتال اللهم اغفر له ورحمه بلود وارجلتنا يتبع له إن جي قرآن كرو التي ميل المتا سواش جنب تلامدوا على قتالنا يهنن دوم دل ما دي أدرجو እንዳውም ሳምንት ሙሉ ሰባት ቀን ውስጥ የሚያልቀ ድረስ ይያሉ ደባል የሚጠቀሙ አሉ። ነብዩ ግን ይሄን አላዘዙም ከቢራ ጋር ነው የሚገናኘው ማለት ነው። በፈለግነው ጊዜ ሰደቃልን ሰጥለት እንችላለን ዱዓል እናረግለት እንችላለን። ቁርአን ግን ለሌላ ሰው ብሎ መቅራት مشروع አይደለም ነው። طيب احسن الله اليكم جزاكم الله خيرا يمترشى دوالاتنا الله سعيد هي السلام عليكم وعليكم السلام ورحمه الله وبركاته سلام نو الحمد لله بخير تفضل اياك نبرين اشي زكاة الفطر زوريانو عند سوي اگر لاي عينو تفتو عين بصير نو ياو زتن يمت منامن ونوال طاري اللوم الليج منامن اللوم جن يليج ليجا اللو لجو چوموتو يليج ليجوش نالوت ايوا مريت اللو يهنن مريت لگما شاساري سو ይተከማለ ሰውየ ዘካተል ፍጥር ይገባል ወይስ አይገባም? ያንደኛው ጥያቄ ነው። طيب እሺ ሁለተኛው? ሁለተኛው ጥያቄ አንድ ሰውየ የሰራ መስራት የቻለ ብር ይያሉ ሌላ ሰው ዘካተል ፍጥር ነው ፍጥር ላለው ቢለው የቻለ ወይ እንዴት ይታያ? እኔ አሰሪው ነው አሰሪው ነው ለለት አሰሪው ነው ሚከፍልለት ከፍልለህ ሚለው አሰሪው ነው طيب እሺ ሶስተኛ ጥያቄ ደግሞ ይሁን ሰላት የሰገነ ማድረስ ሰላት ዙሪያ ነው ኢማሙ ተሳስቶ ካለ ያሉት ደግሞ መሙን አሉት አላህ አክበር ቢዩቱ ሊሰማ አልቻለም ስትል ያኔ የነሱን ማስተዋወስን ቦታ ሰጠም መስማት ሰምቷል ግን አልተቀበለም እሺ አልተቀበለም መጨረሻ አካባቢ ሱጁድ አልወረደም ሳይሰናበት በፊት ከኋላ ያለው ደግሞ አንድ ጋደኛችን ሱጁድ ወረደ ምንድነው ያጓደለው ምንድነው ኢማሙ ያጓደለው አላስታውሰው መሆን አሁን አማት ነው ግን ስንከራከር ኖረን በቂ ሆነ እንትን አላገኘም አሁን ከትላንት ጋር ተከራከረ ከመስገዳችን በፊት ተከራከረን እንጠይቅ ምናምን ተባባን ተሳስቶ መጨረሻ አካባቢ ነው ሱጁድ ያልወረደው ኢማሙ ግን ከኋላ ያለው አንደኛው ጋደኛችን ሱጁድ ወረደ እኛ መቁመን ብለናል ኢማሙ ሳወርድ ለምን ወረደ ከብለን ነው ተከራከርነው طيب እሺ እሺ ኢንሻአላ መልሱን ተከታተል ሰይድ እሺ ሽክራን አፍዋን ምን ይላል አዎ የመጀመሪያው ጥያቄ ነበረው አንድ ሰው አለ አይነ በሲር ነው አንድ አይኑ ጠፍቷል እናም ወመሬት አለው ግልጽ ነው ሰይድ ጥያቄ አዎ ሰውየው እንግዲህ አይኑ የጠፋ ነው ጧሪ የለው ማልክ ግን መሬት አለው መሬቱን ያከራየ ግማሹን ያው ለሱ ገቢ ይሆንለታል ነው ይሄ የሚያገኘው ገቢ በቂ ከሆነ ያው ችግሩን የሚሸፍንለት ከሆነ ለቀለብ የሚበቃው ከሆነ ያው አለው ማለት ነው ለቀለብ አይበቃውም ያልቀበታል አንዳንድ ጊዜ የሚበላው ያጣል የሚባል ከሆነ አሁን ተሰጠው ይችላል ማለት ነው ምሳሌ በተለምዶ ሀገራችን በክረምት ያልቀባቸው አልቀለብ ያም ይሆን ከሆነ መደጎሚያ ይሰጣዋል የሚበቃው ከሆነ ግን አመት እስከ አመት ከዛ ከመረቱ የሚያገኘው ቀለብማ አይቸግረውም ልብስ አይቸግረውም ከተባለ አለው ከዛ የባሰ የቸግራቸው ሰዎች ስላሉ ለነዛ መሰጥ ይኖርበታል ማለት ነው። طيب ዘካተል ፍጥርን ያው መክፈል ግዴታው ራሱ አንድ ግለሰቡ ላይ ነው ያለውና ምናልባት አሰሪው ወይ ደግሞ የሆነ ሰው እኔ ከፍልልሃለሁ ብሎ ካለው ከከፈለ ዘካተል ፍጥርን አሰሪው የሆነ ሰው ብዙ ጊዜ ያው يدفع عن اولاده واحفاده وعماله يميل نجر سلاله يسو سراتنيا يهونو سوچ بتسبع بال تدرجو نو بيوصلوت عند السري قطرو يمياسراچو سوچ بسروس كهونو درس وهم مجمريا كونتراتو لاي اني ياو ديموزاچو نو مسطاچو
ሌላ ነገር መስዑልያ የለብኝም ብሎ ካሳወቃችሁ ያኔ ራሳችሁ ማውጣት አለባችሁ ማለት ነው። ግን በተለይ የቤት ሰራተኛ እንደ ሰዋቅ ወይም ደግሞ ሴቶች ቤት ውስጥ በሚሰሩ ጊዜ በቀጣ የበተሰባባል ነው የሚሆኑት። የበተሰባባል ከሆኑ ያ አሰሪው ሰው ቤቱ ላሉ ሰዎች ሁሉ መክፈል ይኖርበታል። ልክ እንደቀለቡ ቀለብ እንደሚወጅበት ማለት ነው። ስለዚህ በዛ መልክ የሚከፍሉ ካሉ ይክፈሉ፣ ችግር የለውም። አንተ አሁን የበተሰባባል ሆነሃል ለነሱ፣ እነሱ ከፍለንልሃል ካሉ ምንም ችግር የለውም። ግድን የመክፈል አለብኝ ካልክ ደግሞ ጀዛከላህ ኸይር፣ ምስኪኖች ይጠቀማሉ፣ ጨምረህ ስጥ። እነሱን ግን አትክፈሉ ሊብላ አትጣላ፣ በሸርዑ ይታዘዛሉ። እነሱ በቤታቸው ላለ ሰው ሁሉ ክፈሉ ስለተባሉ ይክፈሉ ነው። እና በቂም ነው ደግሞ ተከፈሉልህ። አይ እኔ ራሴ ከገንዘብ ስላለኝ መክፈል እፈልጋለሁ ታልክ ደግሞ አንተን አይከለክልህም። አንተም ጀዛከላህ ለራስህ ሰራህ፣ የእነሱም አጅር ይሟላላቸዋል ማለት ነው። طيب احسن الله اليكم وجزاكم الله خيرا طبعا يعني طياقي تنش صفه عالم جيجي سلام يفلق ساعاتنا يالقن يالو منالباتم زاري يا مشرشا برنامجنا يمسلينال منالبات لتملكاشوچاچن يميلوت نغير كاله ادلس اه انغدي ياو يهولو نغير مشرشا اللهنا ايه بروجرام منالباي بزاريو قل يتقالل يشلال سلازه قدام سيل ياو بتدغاغامي ندايينو يا ኢዱ ዙሪያ ላይ የተለያዩ ሙኻለፋዎች አሉ። እነዛን መጠንቀቅ ይኖርብናል። በኢድ ዙሪያ ደግሞ በአግባቡ አላህ በፈቀደውና በወደደው መልኩ ዚክር ያረግ እየበላን እየጠጣን እየለበስን እያጌጥን መደሰት እስላም ይፈልጋዋል ማለት ነው። ከጎሰቋቅሎ መዋል አይገባም። ኢርቃን ደስታውን ማንጸባረቅ በጣም የተወደደ ነው ማለት ነው። ወጣቶችም ህፃናቶችም መጫወት ባላ አቅም ደግሞ አዲስ ልብስ መልበስ ለለላቸው ደግሞ ለሚስኪኖች ለደካሞች ለየቲም ልጆች አላህ ዲል ያሰጣቸው ሰዎች ለልጆች ስትገዛ በጎረቤት ያለ ልብስ ያልተገዛለት ሚስኪን ካለ ለሱ ብትገዛና ብታስደስት ደግሞ የበለጠ ይሆናል ማለት ነው። እና እንዲሁም ደግሞ ዚያራ ጎረቤት ወዳጅ ወደ ዘመድን መዘየር ቢያንስ ደግሞ አገር ቤት ያሉትን በአካል ባንችል በቴሌፎን እንኳን አደረሳችሁ ብንል እነዚህ ነገሮች ያው ጥሩ የሚፈልጉ ነገሮች ናቸው እስከቻልን ድረስ ማለት ነው። በዚህ ዙሪያ ምን ችለውን ማድረግ ያለብን ቀድም እንዳልነው ማባከን ግን ክልክል ነው። ምግብም መጠጥም የሚበላውን የምንጠቀምበትን ያህል ነው ማዘጋጀት ያለብን። እር ነው እየተባለ ብዙ ነገር ይገዛና እንደገና ይደፋል። ይሄ መሆን የለበትም። ከመጣም ያው ለሌሎች ለሚፈልጉ ሰዎች ማድረስ ተመበላሸቱ በፊት አለበዛ መጀመሪያ የሚወስደው ሰውም ከለለ ደግሞ መጥኖ መስራት ይኖርብናል ማለት ነው። جزاكم الله خيرا በጣም እናመሰግናለን። طبعا የዛሬ ፕሮግራማችን የመጨረሻ ፕሮግራም ነው የሚሆነው። ከአንድ رمضان አንድ ጀምሮ እስከ ዛሬ ድረስ ያው በተከታታይ በየቀኑ በኢትዮጵያ ሰዓት አቆጣጥር ከ10 ሰዓት እስከ 11 ሰዓት በቀጥታ ስርጭት ፕሮግራሙ ሲተላለፍ ቆይቷል። طبعا ምናልባት አንዳንድ ደዋዎቻችን ስልኩን ሳያገኙ መስመሩ ሳይለቀቅላቸው ጥያቄዎቻቸው ያልተጠየቀና ያልተመለሰም ሊኖር ይችላል። አንዳንዶቹ ደግሞ ምናልባት ጠይቀው በቂ መልስ ሳላገኘንም ወይ ደግሞ ጥያቄያችን እንደፈለግነው አልተመለሰልንም የሚልም ምናልባት ሊኖር ይችላል። አጠቃላይ የሰው ስራ ሁልጊዜም ቢሆን ፍጹም አይደለም። የተለያዩ አክታዎች ስለተዘይ ሊኖር ይችላሉ። ይቅርታ እንጠይቃለን። በውስጥ መስመርም ደግሞ በመትችሉት የበለጠ ማብራራት ያለበት የምትሉትን መጠየቅ ትችላላችሁ። ዋናው በአጠቃላይ ያው አላህ እንኳን ለኢዱ አዚማ ያደረሳችሁ ሁላችሁም ኢትዮጵያውያን ወገኖቻችን እንኳን ደስ ያላችሁ፣ አላህ በሰላም ያደረሳችሁ ይቀበላችሁ። ይያል ሌላውን ሙስሊም በአለም ዙሪያ ያሉት ሙስሊም ወገኖቻችን ሁሉ አላህ ካሉበት ችግር ያውጣቸው፣ የእስላም አንድነትና እድገትን አላህ ያምጣልን። ይያል እንኳን ደስ ያላችሁ፣ ኢድ ሙባረክ እንላለን ማለት ነው። جزاكم الله خيرا ارسوم እንግዲህ ውድ የሆነውን ጊዜዎትን ሰጥተውን በየቀኑ እዚህ ሁለት ተመልካቾች በቂ መልስ በመስጠት እዚሁ ተገኝቷልና جزاكم الله خيرا والله سبحانه وتعالى الله فيك እናንተም ያው በማስተባበራችሁና ይሄን በማስተናገዳችሁ አላህ መልካም እንዳይስታችሁ እንላለን። جزاكم الله خيرا كبراتنا كبران ተመልካቾቻችን የዛሬው ፕሮግራማችን ይህን መስል ነበር። አላህ Subhanahu Wa Ta'ala ጾማችንን ቂያማችንን አላህ ይቀበለን። እንግዲህ ኢንሻአላህ ምናልባት በሌላ ጊዜ ላይ እንዲሁ ተመሳሳይ ወይ ደግሞ ሌሎች ፕሮግራሞች ላይ እስከምንገናኝ ድረስ በሰላም ቆዩልን። ዒድ ሙባረክ ኩል ዓም ወአንቱም بخير وإلى لقاء آخر هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته. ديني ولازم مصونة بالهداية.
ترفعني عن الهموم يا فلان.